ሰላም ጤና ይስጥልኝ እንኳን ደህና በድጋሚ መጣችሁ ወደ ቻናሌ አዲስ ሎናችሁ ዮርዳኖስ እባላለሁኝ በዚህ ቻናል ማክሰኞ የወርክአውት ቪዲዮ ሐሙስ ደግሞ የስትሬቺንግ እና ሞቢሊቲ ቪዲዮ ነው ከናንተ ጋር ማካፈለው በዛሬ ቪዲዮአችን የምንሰራው የ10 ደቂቃ የጀማሪዎች ሌቭል የአርም እና የሾልደር ወይም ደግሞ የእጅና የትከሻ ወርክአውት ነው የምንሰራው በአጠቃላይ 14 ኤክሰርሳይዝ ይኖረናል 2 ዋርም አፕ ወይም 2 የሰውነት ማሟሟቂያ 10 ዋና ኤክሰርሳይዝ እና መጨረሻ ላይ 2 የሰውነት ማቀዝቀዣ ይኖረናል እያንዳንዱን ኤክሰርሳይዝ የምንሰራው 30 ሰከንድ ነው መሃል ላይ የ10 ሰከንድ ረፍት ይኖረናል በዛ 10 ሰከንድ ረፍት ውስጥ ቀጣዩን ኤክሰርሳይዝ እዚህ ጋር ስለማስቀምጥላችሁ በረፍት ሰዓት እዚህ ጋር መመልከት እንዳረሱ ኦልራይት ያለምንም ተጨማሪ ማብራሪያ ዝግጁ ከሆናችሁ ወደ ወርክአውቱ የመጀመሪያ ሰውነት ማሟሟቂያችን የሚሆነው አርም ሰርክል ነው ለመጀመሪያዎቹን 15 ሰከንዶች በአንድ ሳይድ እናደርግና 15 ሰከንድ ደግሞ ባልሰራንበት ሳይድ እንሰራለን ኦልራይት ባልሰራንበት ሳይድ በእጃችን ትልቅ ዚሮ ወይም ሰርክል ለምንሰራው ኦልራይት እረፍት ቀጣይ ደግሞ የምንሰራው ኤልቦ ክላፕ ነው ኤልቦአችንን ማነካካት ማለት ነው የመጀመሪያ ኤክሰርሳይዛችን የሚሆነው ሞዲፋይድ forearm plank hold ነው ሞዲፋይድ ለማድረግ forearm plankአችንን ጉልበታችን እንደዚህ ማድረግ እንችላለን ከዚህም የበለጠ ሞር ቻሌንጅ ማድረግ ከፈለግን አንድ እግራችን ኤክስቴንድ ማድረግ እንችላለን ሙሉ ለሙሉ ምንችል ሰዎች ደግሞ ካለን ሁለቱንም ጉልበታችንን ከመሬት ላይ ማንሳት እንችላለን የቢጊነርስ ሌቭል ስለሆነ ሞዲፋይድ ቨርዥኑን ነው የምንሰራው ሁለቱንም ጉልበታችንን መሬት ላይ ማድረግ እንችላለን ማንችል ሰዎች ኦልራይት ረፍት ቀጣይ የምንሰራው ደግሞ ሞዲፋይድ ፑሽ አፕ ነው እዛው ባለንበት ፖዚሽን ሆነን Alright, rest, good job. ቀጣይ ደግሞ የምንሰራው modified climber push up ነው ይሄን ነው የምንሰራው ቀጣይ ደግሞ የምንሰራው shoulder circle ወይም የትከሻ በትከሻችን ሰርክል መስራት ነው 15 ሰከንድ በአንድ ሳይድ እንሰራና 15 ሰከንድ ደግሞ ባልሰራንበት ሳይድ እንሰራለን ኦልራይት ባልሰራንበት ሳይድ ቀጣይ ደግሞ የምንሰራው curl press ነው
ኦልራይት እረፍት። ቀጣይ ደግሞ የምንሰራው በርድ ዶግ ነው። ይህንንም ኤክሰርሳይዝ ኮምፕሊትሊ ሙሉ ለሙሉ እጃችንም እግራችንም አት ዘ ሴም ታይም ማንሳት ካልቻልን አንዱን ብቻ ማንሳት እንችላለን። ኦልራይት እረፍት። ቀጣይ ደግሞ የምንሰራው ትራይሴፕስ ዲፕስ ነው። በተቻላችሁ አቅም መቀመጫችሁን ከእግራችሁ ጋር ለማስነካት ሞክሩ፣ ወደ ፍሎሩ ወይም ወደ ማት ዝቅ ስትሉ። ኦልራይት እረፍት። ቀጣይ ደግሞ የምንሰራው ሞዲፋይድ ፕላንክ ታፕ ነው። ኦልራይት እረፍት። ቀጣይ ደግሞ የምንሰራው ዳውን ዶግ ፌሲንግ ዶግ ነው። ሆልድ ነው የምንይዘው። በተቻላችሁ አቅም እግራችሁ ኤክስቴንድ ባያደርግ ችግር የለውም፣ ቤንድ ማድረግ እንችላለን። በተቻላችሁ አቅም ደረታችሁን ወደ መሬቱ ፑሽ ለማድረግ ሞክሩ። እረፍት። የመጨረሻ ኤክሰርሳይዝ ደግሞ የሚሆነው ፓይክ አፕ ነው። ከዳውንዋርድ ፌሲንግ ዶግ ወደ ፕላንክ ነው የምንሄደው። ግሬት ጆብ። ኦኬ ዋናውን ኤክሰርሳይዝ ጨርሰናል። አሁን ወደ ሰውነት ማቀዝቀዣ ነው የምንገባው። የመጀመሪያው ትሬድ ዘ ኒድል ነው። ባልሰራንበት ሳይድ ቀጥሎ እንሰራለን። ኦልራይት የመጨረሻው የሰውነት ማቀዝቀዣችን እንደሚሆነው ፓፒ ፖዝ ነው።
በተቻላችሁ አቅም ደረታችሁን ከመሬቱ ጋር ለማነካካት ሞክሩ። የተቻለን ያህል Alright guys, great job. የዛሬ ወርክአውት ይሄን ይመስል ነበር። ኮምፕሊትሊ ለጀማሪዎች የተዘጋጀ ወርክአውት ነው። I hope ጀማሪዎች ተመችቷችኋል፣ ቀላችኋል ብዬ ተስፋ አደርጋለሁኝ። ሐሳባችሁን፣ አስተያየታችሁን፣ ፊድባካችሁን መስማት ስለምፈልግ ኮሜንት ሴክሽኑ ላይ አስቀምጡልኝ። አዲስ ከሆናችሁና ደግሞ ከኔ ጋር ወርክአውት ማድረግ የምትፈልጉ ከሆነ ሞር ወርክአውት ቪዲዮዎችን ማየት የምትፈልጉ ከሆነ ሰብስክራይብ ማድረግ እንዳትረሱ። በሚቀጥለው ቪዲዮ እስካገኛችሁ ድረስ በያላችሁበት ሰላም ቆዩልኝ። ቻው